ሁላችንም እኮ ቢያንስ በሕይወታችን አንድ ጊዜ ፋውል ሰርተናል። እኔ ቆይ ፈጣሪ ምን በድየው ነው እንደዚህ የሚቀጣኝ? ይኸው ገግመሽ ተወልደ 9 ዓመት ሞላሽ። ለምን ደግሞ አታገባው? ከተማ ውስጥ የምታየው ሴት በሙሉ ሚስት የሚሆን መሰላል። ሰው እኮ ከሰው ይለያያል። ሴትነት መከራ ነው። የተመረኩት በቃለ መሐላ ለሀገርም ለትውልድም የሚበጅ ነገር ለመስራት ካየሁሽ ጀምሮ ስለ አንቺ ነገሮችን ለማጣራት ሞክሬ ነበር። ለማንም እንዳትናገር። እንዴ ችግር ሰበብ ፈልጎ ሰው ማሳመን ትችሉበታላችሁ። እድሜ ለማህበራዊ ሚዲያ ፌስቡክ እና ቲክቶክ እያለ ሴተኛ ዳሪ ሆና አላየኋትም። ታዲያ ከአንተ ህይወት ጋር ምን ያገናኘዋል? እውነቱን እንድትነግሪኝ ፈልግ። የእኔን ህይወት ያበላሹ ብዙ ግለሰቦች አሉ። ሁለቱን ግን መቼም አረሳቸውም። አንዱም ደግሞ አንተ ነህ። መቼም ይህን ነገር አቅደሽበት አይደለም አይደል? እኔ ባገኘው ኖሮ እዘለዝለው ነበር። ወሬው ሌላ፣ ተግባሩ ሌላ። ምን አለበት አንድ ደቂቃ እሺ ብዬ ብሰማ። ትልቅ ሰው ናቸው እንዴ? በቃ ሁለታችሁም ከህይወታችን ውጡልን። ምን እያደረክ ነው ናቲ? ጤነኛ አይደለህም እንዴ? አባዬ፣ አንተ ስትደሰት እኔንም ደስ ይለኛል፣ ስትከፋ ደግሞ እኔንም ይከፋኛል። ስለዚህ አትከፋ። አባቱ አያሳዝንም? ይሄ የማግባትና ያለማግባት ጉዳይ አይደለም። ምንድን ነው የተፈጠረው? እስቲ ቆይ እንዴት ልታውቁቻለች? እነሱ ጆሮ ጠቢ ስለሆኑ በደንብ ነው የሚሰማቸው። ተበዳይ ዝም ሲል ተከሳሽ ይሆናል አሉ። ባለቤቱ ምህረቱ ሲያወርድ መዳን ይመጣል። ለምንድን ነው የምንለያየው? አሁን እኮ በጣም ደህና ነህ። ስለአና ስለአና ምን? እኔ ራሴ እፈልጋለሁ። አግቢ አግቢ በቃ። ምናልባት አንቺ ስታገቢ ወደ ራሴ መመልከት እችል ይሆናል። እኔ ተደብቀ የትም አትሄድ። አረ ለሙ ዝም በል። አረ ወሪውን በእናት በቃ ተፋታኝ። በፍቅር እንፍተው። አሁን አንተ እኔ መተ ላንተም ለስም ጥሩ አይደለም። በቃ ያለብኝን ችግር ተረዳኝና ተወኝ። ትሰማለህ? የዚህ ሰፈር ሰው እያንዳንዱ ለእኔ ግብር ይገብራል። አንተ ምን ስለሆንክ ነው መምህር? ተመጣጣኝ የሆነ ቅጣት ትቀጣል። ፍቅር እዚሁ አቃል ወድጃለሁ ማለት አፍቅሬሃለሁ። እንደዚህ አይነት ወንድ እኮ ከአንድ ሚሊዮን አንድ ነው የሚገኘው። ለመሆኑ ምንድን ነው የሚሰራው? ከዚች ልጅ ላይ ግን አይንህን አንሳ። የልብ ጉዳይ ነው። አጎትሽ ግን የምር አዋቂ ሰው ናቸው። ሸበላውን ነው መርጠው ይላኩልሽ። እናቴም አባቴም ሞተዋል። ለቤተሰቦቼ ብቸኛ ልጅ ነኝ። ምነው በኖረኝና ከዚህም በላይ ባደረግኩ። ይህ ሊያደርግ የሚችለው አቶ ተስፋዬ ናቸው። በጣም እኮ ነው የሚያስፈራራው። ለምን ላይ ከተሰውቂ? ሰውየው በጣም ጨካኝ ሰው ነው። ሁሉም ናቸው የሚፈሩት።
ምን ነው ችግር አለ? ቆይ ማንንም ይባል ሰው ነው? ከተማው ውስጥ እንደዚህ አምባገነን ሆኖ እየኖር ያለው ምን ነው? ይሄ ሰው ያፈላ ለምን ነው? ዓለም ላይ እኔ ብቻ ነኝ ጀግና ነኝ ያለ? አፍን ዝጋ። አረ ምን ጉድ ነው? በመንገዴ ካገኘው ግን ሁለተኛ ድራ ሰጠን አጠፋል። ምን ምንድነው? እንዴት አንድ ሰው አጠቀን ትላለህ? ለዛውም መሳሪያ ተጠቀም። አድሜና አንቺ ለማገናኘት የተፈጠረሽ ድልድይ ናት። እንዴት አይነት ጥሩ ልጅ መሰለሽ። ሰርጋችሁን ያብርሃምና ይሳራ አድርግላችሁ። ኪና ምን ሆነ ነው? በእናት ንገር ራስን አስተካክል። ለመጀመሪያ ጊዜ ሲስ ሲቀርብ አንቺ ነው ብቻህን ነበር ላዋራ ይፈልኩት። የዛችን የመስኪን እናት እውነቷን ስማት። መድኃኒት መውሰድ አቁሜያለሁ። ምንም አይነት አሉባልታ መስማት አልፈልግም። ድንቋል መጣም እንዴ? በጣም ይቅርታ። ካደጋው በኋላ አንቺ ማይታች ብሩክ አንተ ሙጣ። እንዴት ነው ይሄን ነገር ከዚህ በፊት መረዳት ያልቻልኩት? እንደዚህ መስራይ ዘልንዳት ከቷ ባልጋ የተኛች ባለጌ። እኔ እኮ ወጋ ሳይኝ አልኩሽ እንጂ ሄደሽ ተጋደሚ አላልኩሽ። አክሲዮን የሚገዙትን ሰዎች ቀጠረ ቀየኩ። ለምንድን ነው አትሎን ግን? ምን አንቺ በትኖር ይቀል ነበር። ነፍሰ ጡር እንደሆንሽ አታውቂም እንዴ? እኔ ለማሟት ነው የመጣሁት። ግን ከማሟቴ በፊት እማዬ መባል ፈለግኩ። እማ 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 አባት ነግረን ከሁኔታዎቿ እንደምትወድ መረዳት ይችላል። እኔ ከሩጭ ለምንድን ነው እስከዛ ድረስ ይወንድ ጓደኛ ነች? ያው ሁሉም በጊዜ አይደለም። ሰሞኑ ግን ከባድ የባህሪ ለውጥ አለ። ከኔ በላይ ደስተኛ የለም ይችላል። እውነት ለመናገር ከጁስ ጋር ተጀመርኩ በጣም ደስተኛ ነኝ ያለው። በጣም ነው ሞድ። ከመቼ ጀምሮ ነው አንቺ መጠጠተሽ እንደ ጎረምሳ ከምሽቱ አራት ሰዓት ላይ ቤት መምጣት የጀመርሽ? መቼም ይቅርታ አላደረግሽ። አጅሪት ምን አባሽ ፈልገሽ መጣሽ? እኔ አልናፍቅሽም አልናፍቅሽም። ይናፍቅሽ እንጂ እና ዛፈት ግን እኔ የሚናፍቀኝ አንቺ ብለሽ ነው። እዝነትማ እንደሌላ አይችባለሽ። እህቴ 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 ሜሪ ሜሪ ሞተች እንዴ? እሱ እሷን ገላ በነጻነት አይኖር እገለዋ። ሴት አይገባ ሴት አይገባ። ምን ማለት ነው ሴት አይገባ? ማታ ያየሁትን ውበት ያየሁባት የመጀመሪያ ሴት ሀገሪቷ ሰፍታ ሰፍታ ዓለምን ልታክል ሂጂ ውቅያኖሱ ራሱ ጠቧታል። የእናት ወርጅን ጉርጉር ነው ሲባል አልሰማሽም? አንተ ልጅ ከእነዚህ ልጆች ጋር ሌላ ነገር አስበሃል? ግን ህይወቴ ውስጥ የሆነ ሙቀት ነገር ጨምራበታል። ባለራዕይ ከችግር ፈቺ ይሻላል። አረባ ከረባ እንደሱ አይደለም የሚባለው። ቢሆንም ግን ደስ ብሎኛል ወድጃዋ። ውድም ቆንጆ ናት ፍክት ያለች። ለሁሉም ነገር ቀስ ብለሽ ትደርሽበታለሽ። ወድጃዋለሁ አሰሚ። እናንተ ምን ላረገ ነው? እትዳር አይደለም ዳዳር እንደማትሆን ጠንቅቄ የማቅ ያዳዳለች። ይህ ሀሳብ አይደለም ሎጂክ እንዳልደረግም ብሽሽ
ተረኝት ነው ያደርኩ አብረሽ አድረሽ ምን አገባህ ሲንቁኝ ነደዳለሁ አይደለም አብዳለሁ እገልሻለሁ እንዳትከተለኝ ምን አይነት ቤተሰብ ነው ያሳደገሽ የሀገር ክብር የሚሰማ የወታደር ልጅ ነኝ እሺ እሺ አሁን ምንድነው ማድረግ የምችለው ምን አገባህ ከነጻነት ይናወስኩልኝ አንቺ ልጅ ግን ለሰው ልጅ ክብር የለሽም እንዴ ምንድነው ክብር ምን ያልሽ ነው እንጂ እየጮህብኝ ነው እየጮህባለሁ ምንድነው ያደረግሻትማ ሁን ብለሽ ነው ያንዳንዱን ነገር የምታረጊው ግን ጤነኛ ነው አይፍር ብላ ድንገት ብላ የበደለሽን ስትረሽ ነው ሰቃይሽን የምትረሽ ይሆናል የሰው ልጅ በመድር ለመኖር ምክንያት የሚሆነው ነገር ያስፈልጋል ምኞቱ አላማው ግቡ ቤተሰቡ በሱ መግደል የሚጎል በሱ መኖር የሚኖር ብቻ እንድታገል አቅም የሚሰጠው ነገር እናቴ ሻይ ቡና እየሸጠች ጥሩ ትምህርት ቤት አስገባች እኔም ዩኒቨርሲቲ በሚያስገባ ጥሩ ነጥብ ነበርኝ ታዲያ ለምንድነው ትምህርትሽን አልቀጠልሽ አልቻልኩም ለምን ሴት አይገባ ምን አይሽ ሴት ልጅ በደንብ መከታተል ነው ሌላ ባይ ቅዳሴ ለምን ነው እሺ ንቆኝ ቅዳሴ ምን አይነት ሳብስቱ ይጣ ነው ባክ ልጆቹ ወገና ኮሳ ናት የኔዋ ነች እንጂ የኔዋ ማለት ምታሮሩጠኝ አመጣችልኝ እንዴ መጣለሽ ሴት ሆነሽ ስልክ ትሰርቀለሽ ምንም ብታጠጭ ወንድሜ ኮስ ካውን አለው እናንተ ምን ላረጋግጥ ደስ ያለሽ ካልደበረሽ ወን ነገር ለነግርሽ ነበር ምንድነው አንቺ አብረሽ አጥሽ ነው ሲሰምቻለሁ ማን ነው እየተዘላዘልክ ያለው እናቷ የማንንም ማንሶላ አጥባ እሷ በየክለቡ ከመዞር ሴትኛ ደርያለሁ የሀገር ክብር የሚሰማ የወታደር ልጅ ነኝ ምን ቀርጂ ነው ገለሽ እስካሁን የከፈልኩልን መስዋዕትነት አይበቃም ለተመለሽ ይገደላ ሴት አትገባም ከተባለ ሴት አትገባም ምን አገባ ጉርጓድ ገባ